የጌታ ጸጋና ሰላም ይብዛላችሁ። እንዴት አደራችሁ? እንዴት ቆያችሁ? ሰላም ነው? ከኔ ጋር ሁሉ ሰላም ሁሉ መልካም ነው። ከጌታ ምሕረትና ቸርነት የተነሳ ጌታ ስሙ ለዘላለም ይባረክ። በያለንበት ስፍራ ሰላሙን ያበዛልን ጌታ ይባረክ። ዛሬም በጌታ እርዳታ ወደ ቆሮንቶስ ሰዎች ምዕራፍ 13 ላይ ደርሰናል። ጌታ ስሙ ለዘላለም ይባረክ። በክርስቶስ ኢየሱስ አነባለሁ። በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደምንሸዋሸው ጽናጽል ሆኛለሁ። ትንቢትም ቢኖረኝ ምስጢርንም ሁሉንም እውቀትን ሁሉ ባውቅ ተራሮችንም እስክፈልስ ድረስ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ድሆችንም ሊመግብ ያለኝን ሁሉ ባካፍል ስጋዬንም ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝም። ፍቅር ይታገሳል፣ ቸርነትንም ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ አይተባይም፣ የማይገባውን አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልን አይቆጥርም፣ ከእውነት ጋር ደስ ይለዋል እንጂ ስለ አመጽ ደስ አይለውም። ሁሉን ይታገሳል፣ ሁሉንም ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። ፍቅር ለዘውትር አይወድቅም። ትንቢት ቢሆን ግን ይሻራል፣ ልሳኖች ቢሆኑ ይቀራሉ፣ እውቀትም ቢሆን ይሻራል። ከእውቀት ከፍለን እናውቃለንና ከትንቢትም ከፍለን እንናገራለንና ፍጹም የሆነ ሲመጣ ግን ተከፍሎ የነበረው ይሻራል። ልጅ ሳለው እንደ ልጅ እናገር ነበር፣ እንደ ልጅም አስብ ነበር፣ እንደ ልጅም እቆጥር ነበር። ጎልማሳ ሆኜ ግን የልጅነቴን ጠባይ ሽሬአለሁ። ዛሬስ በመስታወት በድንግዝግዝ እንደምናይ ነን፣ በዚያ ጊዜ ግን ፊት ለፊት እናያለን። ዛሬስ ከእውቀት ከፍዬ አውቃለሁ፣ በዚያን ጊዜ ግን እኔ ደግሞ እንደታወቅኩ አውቃለሁ። እንዲህም ከሆነ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንቶ ይኖራሉ፣ ከነዚህም የሚበልጠው ፍቅር ነው ይላል። እንግዲህ ጌታ ስሙ ለዘላለም ይባረክ። እዚህ ስፍራ ላይ ስለ ፍቅር ነው ያስተማረን ጌታ ኢየሱስ ይባርከው። ጳውሎስ ሲናገር ምንም እንኳን ትንቢት ብንናገርም መንፈሳዊ ሰው ብንሆንም ነገር ግን እርስ በርስ ፍቅር ካለለ እርስ በርስ በፍቅር የማንመላለስ ከሆነ ሁሉም ነገር ከንቱ እንደሆነ ነው የሚያስረዳው ጳውሎስ። እና ግልጽ ነው። ምንም እንኳን ማለት ነው እውቀት ቢኖርም አለ እውቀትም ቢኖረኝ እንዲሁ ትንቢት ብናገርም ምንም ቢሆን ግን ፍቅር ካለለኝ በውስጤ ጥላቻ እያለ ነገር ግን ልሳን ብናገር ወይም ትንቢት ብናገር ከንቱ ነው ይላል ጳውሎስ። እንግዲህ እግዚአብሔር በሁሉ እውቀትን የሰጠው ሰው ነው እና በውስጡ ያለውን እውቀትንም እንዲሁ ደግሞ ሮማዊ ነው፣ እንዲሁ ደግሞ የተማረ ሰው ነው። በሕግ ስራ ውስጥ በሕግ ጠባቂነት የሚሰራ ሰው ነው። እንዲሁ ጌታ ኢየሱስ በመንገድ ላይ ያገኘው ሰው ነው። እንዲሁም ደግሞ ጌታ ኢየሱስ እንደ ሐዋርያነት የሾመው ሰው ነው። ሁሉ በሁሉ የሆነው ሰው ነው። ግን እንዲህ አለ፣ ምንም እንኳን እውቀት ቢኖረኝ ትንቢት ብናገርም እንዲሁ ደግሞ ከሰማይ እሳት ባወርድም በቃ ምንም ልሆን ግን ፍቅር ካለለኝ ከንቱ ነኝ። ፍቅር ለሁሉም ነገር መሰረት ነው። ፍቅር ካለለ ምንም ነው፣ በቃ ከንቱ ነው። የምናደርገው ነገር ሁሉ ከንቱ ነው እና ጌታ ኢየሱስ ስሙ ለዘላለም ይባረክ። በፍቅር እንድንመላለስ፣ እርስ በርሳችን በፍቅር እንድንኖር፣ በፍቅር እንድንተሳሰብ እግዚአብሔር ይርዳን። እንደውም እነዚህ ሶስቱ ጸንቶ ይኖራሉ፣ ከነዚህም የሚበልጠው ፍቅር ነው ይላል። እምነትና ተስፋ፣ ፍቅር፣ እነዚህ ሶስቱ ጸንቶ ይኖራሉ፣ ከሁሉ ደግሞ የሚበልጠው ፍቅር ነው። ከኢየሱስ ክርስቶስን ከሰማይ ወደ ምድር ያወረደው ፍቅር ነው።
እኛን ስለወደደን እኛን ስላፈቀረ ነው። ጌታ ስሙ ለዘላለም ይባረክ። ወዳችኋለሁ። ቀናችሁ ብሩክ ይሁን።